አለም ጌታውን ባላለው የካ ክፍለ ከተማ ወረዳ 7 ንግድ ጽፈት ቤት አለኝ 2737 በወረዳችን የግብራኤል ተቋቁሞ እየሰራበት ያለበት ሁኔታ ነው ያለው በዚህም በርካታ ውጤቶችን አግኝተናል ማለት ነው ሰፊ ስራዎች እና የተሰሩ በወረዳችን ውስጥ 35 የንግድ ተቋማት ተዘግተዋል ከነዚህም ውስጥ 19ኙ ንግድ ፍቃዳቸውን አቋርጠናል ማለት ነው ያልተገባ ድርጊት ሲያደርጉ ስለተገኙ 19ኙ ንግድ ፍቃዳቸው ተቋርጧል 7 የተከፈተበት ሁኔታ አለ ቀሪዎች ደግሞ ሂደት ላይ ነው ያሉት ማለት ነው እነዚህም ሌሎች ነጋዴዎች ላይም ከእንደዚህ አይነት ድርጊት እንዲቆጠቡ በርካታ መድረኮችን እየፈጠርን ግንዛቤ እየሰጠን ያለንበት ሁኔታ ነው ያለው ያው አንደኛ ከተፈቀደላቸው ንግድ ፍቃድ ውጪ እየሰሩ የተገኙ ነው ከዘርፍ ውጪ ማለት ነው ከዛ ውጪ ደግሞ የኢኮኖሚ አሻጥርም እንዲበባስ ያደረጉ ናቸው በዚህ ምክንያት ንግድ ፍቃዳቸው ሊሰርዝ ይችላል ማለት ነው በጤና ጋም ተያይዞ በተለይ ሆቴሎች ጋር ሰራተኞችን ሲቀጥሩ የጤና ብቃት የላቸውም ማለት ነው የጤና ብቃት የሚሰጣቸው ሆቴሎች አሉ እነሱም መረጃዎችን ሊሰጡን አልቻሉም ማለት ነው በወቅቱ በዚህ ምክንያት ንግድ ፍቃዳቸውን ሊሰርዝ ይችላል ያው ለውጥ ብዙ ለውጦች መጣዋል ማስጠንቀቂያ ማለት ቤቱ ሲታሸግ መጀመሪያ ማስጠንቀቂያ ሰጥተነው ቀጥታ ታሸግም ማስጠንቀቂያ የተሰጣቸው ንግድ ቤቶች ደግሞ ታሽገዋል ሲታሸጉ ሌላው የንግዱ ማህበረሰብ ከነዚህ ትምህርት ወስዷል ማለት ነው ትምህርት ወስዶ ያልተገባ የዋጋ ጭማሪ ኦቨር የማካበት ነገር ነበር ከነዚህ ትምርት በመውሰድ ከድርጊታቸው ተቆጥቧል ማለት ነው ተቆጥቦበት ሁኔታ አለ ለኛ ወረዳ አጠቃላይ አመራር ላይም እንደ አጀንዳ አድርገን ነው እየሰራን ያለነው ከወረዳው ህብረተሰብ ጋር በጋራ በመሆን የተለያዩ ጥቆማዎችን እንዲሰጡን የጋራ አድርገን እየሰራን ስለሆነ ከተተልና ድጋፍን ከህብረተሰቡ ጋር አብረን እየሰራን ያለንበት ሁኔታ ነው ያለው ቁጥጥሩም ያው በደንብ እየተቆጣጠረ ነው ማለት ነው ከሌሎች ጽፈት ቤቶች ጋር በጋራ በመሆን ምስር ስንጠየቅ ያለን ምክንያቱም እንደነው ጅናድ ሄደን ለምንድነው የሌለው ቢያንስ ይሄ የህዝብ አክሲዮን ነው በህዝብ የተቋቋመ ነው ለምንድነው የማይመጣው ብለን ስንል ራሴ ጠይቄያለሁ ስጠይቅ የተባለው ምንድነው ጅናድ የሚሰጠን በ85 ብር ነው እዚህ ደግሞ ወረዳው በ73 ብር ሽጧለን ስለዚህ ምንም አይነት ጥቅም ስለማናገኝ አናመጣው ነው ያሉት ስለዚህ ያው መንግስቱ ደግሞ ጅናድ እንትን ቢልልን ቢያስተካክልልን ከጅናድ ምክንያቱም ለህዝብ ከሆነ ህዝብ ያም የተቋቋመው ለህዝብ ይመስለኛል ጅናድ እዚህም ያለው ለህዝብ ነው ያስ ከሆነ ድረስ ማስተካከል ስላለበት ህዝብ አሁን ለነጋዴ እየተበዘበዘ ነው ያለው ይሄ ቢስተካከል ማለት ነው በሸማች በኩል ቢቀር ቀጥታ ከአምራቹ ወደ ህብረት ሱቅ ቢመጣ ወደ ሸማች ማለት ነው ቢመጣ ቀጥታ ህዝቡ ተጠቃሚ ይሆናል ጥሩ ነው እርምጃ ከታች አለው ብቻ አይደለም መወሰድ ካለበት አሁን ሱቅ ሄደን ስንጠይቅ መንግስት በሚዲያ እንሰማለን በሚዲያ ስንሰማ ሄደን እንጠይቃለን ሱቅ ሄደን በምንጠይቅበት ሰዓት መንግስት የሚለውና ሱቅ የሚባለው አንድ አይነት አይደለም ምክንያቱም እኛ ምን እናርግ ነው የሚሉት ለምን እንደሆነ ብለን ስንጠይቃቸው እኛ ምን እናርግ ከላይ ካልተቆጣጠረ ከስር ከዚህ ብትሉን ዋጋ የለውም ስለዚህ አሁን ተከክል ነው እዚህ የሚያመጣው ሰፈር ያለው ነጋዴ ምንም ትርጉም የለው ከላይ ነው ዋናው አከፋፋዮች ካሉ ቀጥታ ለምንድን ነው ከፋብሪካ የመጣ የማይከፋፈለው በየነጋዴ ቢከፋፈል ከፋብሪካ ጥሩ እነሱ ያትራፊ አትራፊ ነው ከመርካቶ ነው የሚያመጡት በዛን ሰዓት ህዝብ እየተጎዳ ነው ያለው ይሄ ነው እና ክትትል ያስፈልጋል ቀጥታ ከፋብሪካ ሆነ እንዳልኩ ከፋብሪካው ወደ ሸማቹ ቢመጣ ወይም በመኪናዎች እነኛ ፋብሪካ የፋብሪካ ባለቤቶች በመኪናቸው በየሱቁ ቢያከፋፍሉ ራሱ በጣም ይቀላል ትሉና ቁጥጥሩ እንዲቀጥል ነው መንግስት አሁን ጥሩ ስራ እየሰራ ነው ያለው ምክንያቱም ለህዝብ የቆመ መንግስት ነው እናቃለን ክትትልና ቁጥጥሩ አሁን እንደጀመረው ቢቀጥል ባይቀር ማለት ነው ይሄን ነው ማለት ታፈራው ዳምጦ ይባላል የ08 ሸማች ስቶር ላይ ስቶር ሰራተኛ ነኝ ያው ጤና ዘይት ከማህበረሰቡ ሱቅ የዋጋ ንረት አለ በሚለው እንዳይሸጥ ወይም ተመን ተወቶላቸው ነበር እኛ ደግሞ ያው ዩኒየን ስለሆነ የሚታመነው እንትኑ ፕራይሱ ሃይ ስለሆነ ሽያጭ እንድናቆም ትእዛዝ ቀረበን ከሁለት ሳምንት በፊት እቃዎች አሉ ለምሳሌ ምስር ሩዝ ግባቶች አቅርቦት ቢደረግልን በሚል እንጂ ሌላው የተለያዩ እንትኖች ምርቶች አሉ ማህበረሰቡም ተጠቃሚ ነው በአገልግሎቱም ተጠቃሚ ሆነው ደስተኛ መሆናቸውን ይገልጹልናል ፓስታ አተርክክ አለን የሌለን ምንድነው ምስር እና ድፍን ምስር ናቸው
እንጂ ሌሎቹ በፈለኩት መጠን እንሰጣለን። መኮረኒ 29 53 ብር ማለት ፓስታ 53 ብር 1 ኪሎ 53 ብር ፓስታ ደግሞ 29 ብር ነታለ ወጪ አለቀ። ግን የተወሰነ ልዩነት ቢኖር ነው ማብረሰቡ መጥቶ ከኛ ነው የሚገዛው። ተመን የሚያወጣ እንትና ዩኒየን ስለሆነ በተመኑ መሰረት ነው እኛ መሸጥ እንችላለን። ከስንት ነው አሁን እዚህ መሸጥ? አንደኛ 54 ብር 54 ብር። አዎ እስከ አንደኛ አልከው ሁለተኛ ሶስተኛ አልከው? ሁለተኛ 51 ብር አለ። ኦኬ 49 ብር አለ 47 ብር። ዝቅተኛ ስንት ነው? 47 47 አዎ። ከይቴፍ አለ 46 ብር። አቅርቦት በጣም ከባድ ነው። እኛ ስንገዛ ተበረንዳ ነው፣ በጣም ተቸግረን ነው የምንገዛ። እዛ እዚህ ቀንሱ የሰው ፊት ማየት ይከብዳል። እዛ ደግሞ በጣም ውድ ነው፣ በጣም ከባድ ነው። ስሜ ዘነብ ችል ስሜ ትባላለሁ። ገበያው ያው መንግስት ከላይ የሚወርደው ና እዚህ ጋር ደግሞ ስመጣ ነጋዴውን ስትመለከተው ደግሞ ያለው ሁኔታ እኩል ላይ አይደለም። ለምን መንግስት ከዛ ቀንሷል ይላል፣ እዚህ ደግሞ ስንመጣ እነሱ ቤት ኪራይ አለ የጉልበት ሰራተኛ ለሚያወርዱበት አለ መኪና አለ። እሱን ደግሞ ሲነግሩ ያው ሰው ነውና ትረዳለ። የሰው ልጅ ነው ደግሞ መብላት ስላለበት ግዴታ። አሁን እኔ ራሱ ያው የተወሰነች ወል ማዳረሻ ብዬ ነው እያናገርኩት ያለሁት። እሱ ያው ያለውን ነገር እየነገረኝ ነው። ያው ግድ ሳልበላ ማድረስ የለብኝ ነው። ጤፉን ሳልወድ በግዴታ ይገዛለሁ። ግን እዛ ጋ ያለው ነገርና እዚህ ጋ ያለውን ነገር ስታየው አንድ አይደለም። ያው ገበያ ማረጋጋት እየተባለ ነው። ካየነው አኳያዊ ሁኔታ ትንሽ ቀነሰ ብለን የምንለው ዘይት ነው። ከዛ በተረፈ ግን አልቀነሰም። ስኳር አሁን ድሮ በምንገዛበት ሰዓት ላይ አሁን እየገዛን አይደለም። እቺን ሰሞን ደግሞ የስኳር ፍጆታ ራሱ ጨምሯል። ስኳር በፊት የነበረበትና አሁን 150 ምናምን ብር ገብቷል። አሁን በዚህ ሳምንት ውስጥ ይሄ ነገር ራሱ ምንም በተመለከተ ነው። ለምን ህብረተሰቡ ስታየው ከእጅ ወደ አፍ ሆኗል የሚኖረው። በክራይ ቤት የሚኖር አለ፣ ብዙ ነገር አለ። ስለዚህ ይሄንን ነገር መንግስት አይቶ አስተያየት ቢደረግ ደስ ይለናል። እኛ እንደ ህዝብ እንደመሆናችን መጠን ማለት ነው። ያደታው አቅማ እባላለሁ። የወረዳ 9 ንግድና ኢንዱስትሪ ጽህፈት ቤት ኃላፊ ነኝ። ወረዳ 9 ነጋዴ ማህበረሰብ በሰፊ የሚገኝበት ኤሪያ ነው። ያው ከነጋዴ ማህበረሰቡ ጋር በተለያየ መንገድ የምንሰራቸው ስራዎችን የመስተካከል የማስተማር ስራዎች እየተሰሩበት ሁኔታ ነው አሉ። ከኑሮ ውድነት አሁን ኢኮኖሚ ሻጥሬን በተመለከተ አሁን ሰው ሰራሽና ከተፈጥሮ ጋር ተያያዘን ኑሮ ውድነቱ ነው የሚታየው። ሰው ሰራሽ ውስጥ ከወረዳችን የተለያየ ነጋዴ በመሰብሰብ መድረክ በመፍጠር ከማስተማር ስራዎችን እንሰራለን። አልፎ አልፎ ችግሮቹን አስከፊ ከሆነ ከተገኘ ደግሞ የማስተማሪያ እንዲማርበት እርምጃ የሚወሰድበት አግባቦችም አሉ ማለት ነው። ጥርት ያለ ነጋዴ እኛ ወረዳ ላይ ወደ 3555 ነጋዴዎች ናቸው አሉት ማለት ነው። ዋጋ ንረትን የሚያሳዩ ነጋዴዎች አሉ። አሁን ለምሳሌ በርበሬ ብንወስድ ከ300 እስከ 350 እና በላይ የሚሸጡ ነጋዴዎች የነበት ሁኔታ አለ ማለት ነው። እነሱ ላይ የማስተማሪያ እርምጃ በመውሰድ ወደ 250 ወርዶ እንዲሸጥበት አግባብ የተፈጠረ ያለ ማለት ነው። በነጋዴ 11 ነጋዴ በርበሬ ነጋዴዎች ላይ ማስጠንቀቂያ ሰጥተን እንዲማሩ ተደርጎ አሁን 250 አካባቢ የሚሸጡበት አግባብ አለ ማለት ነው። ከዚሁ ከመርካቶ ነው የዞሮ የሚያከፋፍልላቸው አከፋፋዮችም ሊኖሩ ይችላሉ። በዛ መሰረት ግን እኛ ያመጣ ነው በዚህ ሁኔታ ሆኖ እንዴት በዚህ ዋጋ እንሸጣለን መክሰር ይቻላል ሙሉ ነገር የሚነሳ የሚያነሱት እነሱ ዋና ትኩረት ከአከፋፋይ ከአምራች አይል ጫና ቢፈጠር እኛ ጋር ችግር የለም። ፍላጎትና አቅርቦት ችግሮች ይኖራሉ። በዛ መሰረት ያሳቡ ላቀው ባላለው የእንደኛ ወረዳ አሁን ወደ 5380 ነጋዴዎች ይገኛሉ። እነዚህም ያው በተለያዩ ዘርፎች ተሰማርተው የሚገኙበት ነው። ምርት አከማችተው የተገኙ በተመሳሳይም ያለደረሰኝ ግብይት የማያካሂዱ ከስታንዳርድ በታች የሚሰሩ የብቃት ማረጋገጫ የሌላቸው እነዚህ መሰል ነጋዴዎች አሉ። እነሱ ጋር እርምጃ ወስደናል ማለት ነው። እነዚህ በቁጥር ስንገልጻቸው ኦልሞስት አሁን ባለው ሰዓት ወደ 81 አካባቢ የሚደርሱ ነጋዴዎች እርምጃ ተወስዶባቸዋል፣ ማስጠንቀቂያ ተሰጥቷቸዋል። ከዚህ 81 ማስጠንቀቂያ ከተሰጣቸው ውስጥ 38ቱን ንግድ ፍቃዳቸውን ሰርዘናል። ንግድ ፍቃዳቸውን ስንሰርዝ ዝም ብለን አይደለም፣ ያለደረሰኝ ተደጋጋሚ ግብይት
የፈጸሙ ፎርጅድ ወይም ጥራት የሌለው ምርት ለሸማቹ ህብረተሰብ በማጭበርበር የሰጡ ከስታንዳርድ በታች የሚሰሩ ሆቴሎች፣ ፔንሲዮኖች፣ የተለያዩ የከበሩ ማዕድናት ቤቶች፣ ልብስ ቤቶች፣ እህል ቤቶች እነዚህ ተቋማት ላይ ንግድ ፍቃድ የመሰረት ስራ ሰርተናል ማለት ነው ከግብረ ኃይሉ ጋር ሆነን። ስለዚህ በቁጥር ከ81ዱ 38ቱ ንግድ ፍቃዳቸውን የሰረዝንባቸው ናቸው። ከዚህ ውስጥ በዚህ ግብረ ኃይሉ በስራ ላይ ያለ አንድ ቤት ላይ መኖሪያ ቤት ላይ የብረት ክምችት አግኝተናል ማለት ነው። እሱንም ክምችቱን በግብረ ኃይል ቁጭ ብለን የወሰንበት ሁኔታ አለ። የቤቱ ባለቤት ነኝ የሚል መረጃውን እንዲያመጣ ያደረግንበት ሁኔታ ነበረ። መረጃው አጥጋቢ ስላልሆነ ከንግድ አዋጅም ከመመሪያውም ስለሚጣረስ የብረቱን ወደ 1440 ኬጂ የሚሆን የወረስንበት ሁኔታ አለ። ያለ ፍቃድ የሰሩ አድራሻ ውጭ ከዘርፍ ውጭ ባልታደሰ እና እንዲሁም በዋጋ ጭማሪ የሰሩ ተቋማትን እነሱ ጋም ቀሪዎቹ ናቸው እርምጃ ወስደናል። ከሰባት ቀን እስከ 15 ቀን የታሸገባቸው አሉ። ለምሳሌ ዋጋ ጭማሪ ላይ ወደ 19 ቤቶች ዋጋ ጭማሪ ያደረጉ ላይ የማሸግ እርምጃ ወስደን ከዚህ በኋላ ተጨማሪውም ደግሞ ተመሳሳይ የሆነ ድርጊት ጥፋት ላይ ያጠፉ የግዴታውን ገብተው ከሰባት ቀን እስከ 15 ቀን ታሽጎባቸው የተከፈተባት ሁኔታ አለ። ሲከፈቱም ደግሞ አሰራሩ መመሪያውን ጠብቀን የግዴታውን ገብተው ከዚህ በኋላ ግን ቢያጠፉ ሌሎች እርምጃ ይወሰድባቸውን የመሰረዝ የበህግ የመጠየቅ እና ሌሎችንም ቀጣይ ስቴፖች እንደሆኑ የጋራ አድርገን ግንዛቤ ሰጥተን ያደረግንበት ሁኔታ አለ ማለት ነው። ዘይት ላይ ያው ዘይት የዚህ እነዚህ የሶስት ወሮች ብቻ ሳይሆን አመታዊ ላይም አፈጻጸሙ በጣም ዝቅተኛ ነው ማለት ነው። አቅርቦቱ ወደ 27% አካባቢ ነው። አሁን እንደኛ ወረዳ ነጋዴውን ትርፍ አይገባም ወይም ደግሞ ትርፍ በዚህ ሰዓት ላንተ አስፈልግም ትርፍ ህዝብን ሀገርን ማዳን ነው ይላል ባልንበት ውስጥ ሰዓት የኛ ባለሙያ ደግሞ አብሮን እየሰራ ያለ ባለሙያ በዛ ልክ በተቃራኒው ተገልብጦ ሌላ ውስጥ የሚገባ አካል የሚኖርበት አግባብ እንዳመራርምኛ ግብረ ኃይል ላይ ያለን እንትን ሲሪየስ ነው ማለት ነው። እኔ ነሽ ተክሌ ይባላለሁ የዚህ የሱቅ አስተዳዳሪ ነኝ። ያው እንደምታውቁት በሀገሪቷ ሁኔታ ገበያ የተረጋጋ ገበያ የለም። የተረጋጋ ገበያ አይደለም። ብዙ ነገሮች ተመሰቃቅለዋል። መንግስት የሚወስደውን እርምጃ ብዙም ማለት ትደግፈዋለህ፣ የምትደግፈዋለህ፣ ማትደግፈዋለህ። የገበያ ቁጥጥር ማድረጉ መልካም ሆኖ ሳለ ግን ገበያ ቁጥጥር መቆጣጠሩ እንዴት ነው ብሎ መጀመሪያ በጣም ሰፊ ጥናት ይጠይቃል። ምክንያቱም ከመነሻው ጀምሮ የምርቶች የሀገር ውስጥ ምርቶች አሉ። እኛ አሁን እየሰራን ያለው ነው የሀገር ውስጥ ምርት ነው። የሀገር ውስጥ ምርት በምን ምክንያቱ ከመጀመሪያው ጀምሮ በምን ምክንያት ይሄን ያህል ዋጋ ሊያወጣ ቻለ ብሎ መጀመሪያ ሰፊ ጥናት ይጠይቃል። መደረግ ነበረበት እንጂ እዚህ መስቶ አነስተኛው ነጋዴ ላይ ምንም ባያመጣ ዋጋ ቀንስ ማለት ተገቢ አይደለም። ምክንያቱም ሄደህ አንተ ታመጣለህ ትምትረከበው አለ ስትረከብ በተረከብክበት ሚዛናዊ አድርገህ ነው የምትሸጠው። የዋጋው ኢንፍሉ እንትኑን አንተ አይደለህ የምታመጣው። ምክንያቱም ሲቀንስ ትቀንሳለህ፣ ሲጨምር ትጨምራለህ። ያንን ነው ማለት ያሁን የስግብግብነት ስራ ላይ አይደለም እኛ ያለ ነው። ግን ያ ነገር በጣም ከባድ ነው። አሁን እኛ ባለን ሁኔታ አሁን ለምሳሌ በርበሬ 250 ብር ሽጡ ተባለ። 370 ብር የገባ በርበሬ 250 ብር ስትሸጥ ከኪሎ 120 ብር ቀንሰን እየሸጥ ነው። ያንን ተማምነን በስብሰባ ምንድነው የሰው ልጅ ደምም እያፈሰሰ ስለሆነ እናንተ ቀንሳችሁ ሽጡ ያለንን ቀንሰን ሸጥ። ከዛ በኋላ ልናመጣ ስንሄድ ግን የለም። ምክንያቱም አምነን በስብሰባ በውይይት የሰው ልጅ አገራችን ቀውስ ላይ ናት መቆም አለብን ስንቆም እናንተ ሰው ደም ሲገብር እናንተ ደግሞ ገንዘብ መገበር አለባችሁ ስንባል ይሄንን አምነን
ያለንን ኪሳራ መድበን ይሄንን ከስራለን ብለን ሸጠን ከጨረስን በኋላ ጠቅለለን ወደ ቤታችን መግባት አለብን ስንል አይ አይደለም ሱቁ ዝግ መሆን የለበትም ሱቁ ዝግ ከሆነ ሱቃችሁን እንወርሰዋለን ከየት አምጥተን ነው ማንንም ያቀርብልን ይሄ አይነት በነጋዴው ላይ በጣም ትልቅ እንትን የተደረገው ነገር ይሄ ነው ምክንያቱም ከላይ ነው ከመጀመሪያው ጀምሮ ከስር ነው አሁን እንደ መንግስት አሁን እኔ እንደ ነጋዴ ብትጠይቀኝ ከየት ነው የሀገር ውስጥ ምርት ከየት ይመጣል እንዴት ነው የሚመጣው ያንዳንዱ ነገር ሄዶ እኮ ከኔ ጋር ሄዶ እኔ ከምገዛበት ገበያ ሄዶ ማየት ይችላል አንድ ሰው ወክሎ ሄዶ አብሮ አንደኛ ገኛ ሸማች አለ ሸማች የአዲስ አበባ መስተዳደር ወደ 5 ሚሊዮን ብር ለሸማች ፈንድ አድርጊያለሁ ብሏል ያንን ከተደረገ ሸማች ሄዶ ከነጋዴ እኩል ገዝቶ አምጥቶ ለህዝቡ ማከፋፈል ይችላል አምነንበት መተናል ከስረናል ከስረን ሸጥን ከመን ከመቼ ከሐምሌ 18 ጀምሮ እስካሁን ድረስ በኪሳራ ነው ያለነው ካሁን በኋላ ደግሞ ይሄው እንደምታዩ ባዶ ነው አቅርቦት የለም ቀነሳ ሲባል በአድ ነገር ደባልቀው ነው የሚሸጡን ያንን ለመሸጥኛ ፈቃደኞች አይደለንም ስለዚህ ይሄ ነገር ገበያን ያረጋጋል ብዬ አላስብም ለወረዳም ከፍተኛ የሆኑ ስራዎች ተሰርቷል እንደ አካባቢም ደግሞ ይሄንን ጉዳይ በመከላከል ከፍተኛ የሆነ ስልጠና ተሰጥቶ እየተከላከለን ከፍተኛ የሆኑ ስራዎችን እየሰራ ነው አንጻራዊ ለውጥ እየታየ ነው ህብረተሰቡ ኡ የሚልበት የመግዛት አቅሙ ከፍተኛ የሆነበትን እንደ ፓስታ መኮረኒ 50 ምናምን ብር የነበረ መኮረኒ አሁን 41 ብር ምናምን ነው ዘይት 600 ምናምን ብር የነበረው 540 ብር ገብቷል በህገወጥ መንገድ በርበሬ የተለያዩ ነገሮችን ይዘው የተገኙ ከዋጋ በላይ እንትን የተባሉ ወረዳው የወረዳው ንግድ ጽፈት ቤት እያሸገ ማስተማር የሆኑ እርምጃዎችን እየወሰደ እየመከረ ቢያንስ አንጻራዊ ሆነ የማረጋጋት ስራ እየተሰራ ነው። ምን ይበልጣል ይባላል ይበልጣል ሸሽሙ የምርት ጥረት አለ የዋጋ ንረት አለ መንግስት ደግሞ ነኝን ለማሻሻያ የተወሰነ ፐርሰንት ከስራችሁ ስሩ ብሎናል ከስራን ሰርተናል የመጣው ማሻሻያ ብቀበለውም አመዛኙም ግን ጉዳት አለው ሰው ህይወቱን እየከፈለ ነው ገንዘባችን መከፈላችን ለኛ ምንም አይደለም ቀጣይ ከሆነ ግን እኛም ወደዛው እየሄድን ነው ማለት ነው ነታ ነጋሪት ከተሰራዊት ብሎ ከመጣው ጣላት አይለዩም ምክንያቱም እኔ ባንተ ላይ ይሄን በመጣው ላይ ዋጋም ጨምር ከሆነ ሌላ ጥይት እየተኮስኩብህ ነው ማለት ነው ይሄንን እኔ እንደዚህ አይነት ነጋዴዎች ካሉ ስብእና ይላቸውም ህሊና ይላቸውም ነው ማለት በአዲስ ቦታው ተመን መሰረት ያ ተመን መጥቶልናል በዛ ተመን መሰረት ከአንድ ኩንታል ወደ 3000 ብር ምናምን እየከሰረን እየሸጥን ነው የለም እና ያን እየሸጥን ያለ ነው አሁን ለምሳሌ ወረዳው መጣ ባወጣልን ዋጋ ተመን መሰረት ከአንድ ኩንታል 3000 ብር ከአንድ ኩንታል 2500 ብር ተከስሮ ተሸጧል ያ ከቀጠለ ግን የተራ ቸርቻሪውን ነጋዴ ህልውና ያጠፋዋል ብዬ አስባለሁ ለምሳሌ አሁን እኛ 1085 ብር ሽጡ ተብለናል እዚህ ጋር ሸማች አለልህ የየካ ክፍለ ከተማ የወረዳ 8 ግማሹ ሸማች እዚህ ጋር ሄደ ብትጠይቅ 1100 ብር 105 ብር ነው መኮሮኒ 50 ብር ነው ፓስታ 31 ብር ነው እኔ ግን ፓስታ 28 ብር ሽጥ ነው የተባልኩት መኮሮኒ 41 ብር ሽጥ ነው የተባልኩት 52 ብር ያመጣሁት እንደ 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 ሀገር ግንባታ ከሆነ ሸማቹ ሁላችንም ከስረን ነው መስራት ያለብን ይሄ በነጋዴው ላይ በቸርቻሪ ነጋዴው ላይ ቅሬታን ፈጥሯል ሸማች ጋር ሌላ ይሸጣል እኛም በሌላ ቆመን ሱቆች ታሽጋው ነበር አልሸጥም ያል ተገኘባችሁ ተጨመረባችሁ ያል ስለዚህ መንግስት ለዚህ ነገር ገበሬውን የማሳመን ስራ መስራት አለበት አስመጪዎችም ስራ መስራት አለበት ለምሳሌ አሁን በርበሬ ይረጋጋ ተብሎ የቻይና በርበሬ መጥቷል ግን መጥቶ ከ97 ኪሎ በርበሬ ላይ 27 ኪሎ ፍሬ ነው የወጣው አሪል እዚህ ገበያ ውስጥ የምታየው ነገር ነው መጣ ሳይሆን ተጠቅማሉ መንግስት መስራት ካለበት ገበሬውን የማሳመን ስራ መስራት አለበት አስመጪዎችን የማሳመን ስራ ማሰራት አለበት ባለሀብቶችን የማሳመን ስራ መስራት አለበት እኔ ከኔ ተራ ቸርቻሪው ከአንድ ኩንታል 3000 እና 4000 ብር እየከሰርኩኝ ከሸጥኩኝ ከኔ በላይ ያለው ነጋዴ ደግሞ የበለጠ ለሀገር ነው ካፒታል የሚሆነው ካፒታል የሚኖረው የሚያድገው እድገት የሚያስመዘግበው አገር ስትኖር ነው አገር ካልኖረች ምንም ነገር የለም አንተ መታሁን እየቀረከኝ እየጠየከኝ ያለው አገር ሰላም ስለሆነ ነው አገር ሰላም ካልሆነ ምንም ነገር የለም ለሰላም ይሄ ቸርቻሪ ነጋዴ ድርድር የለውም አሁን ያወለካትን ቲሸርት የለበስካትን ሽርጥ ብትበባል እሰጣለሁ ምክንያቱም እዚህ ጋር ልጆች ማስተምረው መበላው መጠጣው እዛ ጋር ለድንበሩ አጥር ሆኖ ለቆመው እንትን ነው እኛ ደግሞ እነኚህ
ለምሳሌ ዋጋ ደብቀው እኛ አንደኞች ነን ለማጋለጥ ችግር የለብንም። ስሜ ጽዮን ኃይለም ከልባላለሁ የምሰራው ባልተና ነው ያለው ሾላ ገበያ ነው። ባለፈው እንግዲህ ቃ ተወደደ በርበሬ ጨመረ ተብሎ ማለት ነው የተዘጋው ሱቄ ማለት ነው። ምንም አይነት ጭማሪ የለውም ምክንያቱም ከሌላ ቦታ አንጻር ሲታይ ማለት ነው። እኔ 400 ሌሎቹ 450 ብር ይሸጣሉ። እኔ 460 ብር ነበር የምሸጠው በርበሬ ማለት ነው። አዎ ያም ደግሞ ከሌሎቹ የሚለየኝ እኔ 15% ተጠቃሚ ነኝ። ሌሎቹ ጭራሽ ደረሰኝ የላቸውም። እንደውም ይሄንን መንግስት በጣም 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 አትኩሮ ሊመለከትልን ይገባል። ምክንያቱም እንዴት እኩል እንሸጣለን? አንድ አይነት ምርት አይደለም። ምን ሰራው ደግሞ ግብአት የተለያየ ነው። ይሄ እኔ መንግስት እኔ እንዴት አድርጎ ፍትህ እንደሚሰጥ በእውነት ነው ምል ከልቤ ነው የምነግረው እና አስንዶም በደንብ እንዲያስተውልልን በትህትና ጠይቀዋለሁ። ስሜ ሰይ ይባላለሁ። የካፒታል ማኔጅመንት ስፔሻሊስት የኢንተርስፔሻል ላቦራቶሪ መሪ ከተለያዩ ቁጥጥር ስርዓት ዘርግቶ ተሰርቷል። አንዱ ከመደበኛው ይሄ አሁን የተከሰተ ያለው ዋጋ ንረት በደንብ በመደበኛው የቁጥጥር ስርዓት ብቻ ድረስ ማድረግ ወይም ተደራሽ ማድረግ ስለማይቻል በግብረ ኃይል የተዋቀረ አካል በወረዳ ደረጃ በከተማም ደረጃ ክትትል ባደረግንበት መሰረት ወደ 401 የሚጠጉ ነጋዴዎች በዚህ ዋጋ ንረት ብቻ አይደለም በንግድ አሰራር ጥሰት ውስጥ የገቡ ነጋዴዎችን ማግኘት ችለናል። እነሱንም ደግሞ ህጉ በሚፈቅደው አዋጅ መሰረት አስተዳደር እርምጃ ተወሰደባቸው ማለት ነው። 12 ወረዳ ነው። በዚህ 12 ወረዳ ወደ 22 ሺህ አካባቢ የሚጠጉ ነጋዴ ህብረተሰብ አለ። ከዚህ ውስጥ ነው እንግዲህ እነዚህ 401 እንግዲህ በወቅታዊ ሁኔታ ከዋጋ ንረት ጋር ተያይዞ በሚደረግበት ጊዜ የተገኙ ናቸው። እነዚህ ለምሳሌ 401 ላይ ወደ 259 አካባቢ የሱቅ ማስታወቂያ የተሰጣቸው ናቸው። ወደ 151 ደግሞ የማሸግ እርምጃ የተወሰደባቸው ናቸው። እነዚህ እንግዲህ የሱቅ ማስጠንቀቂያ መጠነኛ የሆኑ ጥፋቶች ሊመለሱበት የሚችሉ ናቸው። ሌሎቹ ግን ቀጥታ በህገወጥ ተግባራት ላይ ተሰማርተው ከዛም አልታረም ያሉት ናቸው። ወደ 151 የማሸግ እርምጃ የተወሰደባቸው ናቸው። ቤቶች ላይ የተሰራው ነገር ምንድን ነው? በጣም ሜይን ፎከስ ያደረግነው ክምችት ነው። አብዛኞቹ አልማታ ቤቶች ተደብቆ ነበረ የነበሩት። ስለዚህ አሁን እንደሰማችሁትም አጠቃላይ በከተማ ደረጃ ማአት አልማታ ቤቶች ተቀማጭ የሆናችሁት እና እንደኛም በዚህ ክትትል ሂደት ውስጥ ያገኘናቸው ለምሳሌ ወረዳ 7 ላይ 8 ላይ ወደ 1114 የተቀማጭ አልማታ ቤቶች ያገኘንበት። ስለዚህ በተቻለ መጠን ተደራሽነቱ በቀረበው ምስት ላይ ተደራሽነቱን ለማረጋገጥ እንግዲህ ሰፊ ክትትልና ቁጥጥር ስራ ተሰርቷል ብለን እናምናለን። አቅርቦቱ ላይ ሳብስትና አቅርቦትን በተመለከተ ያው ቅድም ምንጮቹ አቅራቢው የሚቀርበው ምርቱ የሚመጣው በሸማች ህብረተስራ ማህበር በኩል ነው። ሸማች ህብረተስራ ማህበር ደግሞ የሚወስደው ቦታዎች ይታወቃሉ። ቦታ ሱፐር እስከ ሱፐር ኮርፖሬሽን ባለፈው ክረምት ወር ውስጥ የተመደበልን ኮታ እኛ ወደ 11200 አካባቢ ኮታ ለይካ የተመደበ ሱፐር ማለት ነው። ስለዚህ የሱፐር እጥረት ተከስቶ ስለነበረ ግማሽ ኮታ ነበር ስለነበረ አሁን ተስተካክሏል ሙሉ ኮታ ነው። በዛ መካከል ትንሽ እጥረቶች ጥረት አመረሰው የሚያነሳው በዛ ሰዓት በዚህ አይነት እጥረቶች ተከስቷል። ከዛ ውጭ ግን አሁን ሙሉ ስለሆነ በዛ መሰረት ተስተካክሏል። የጨርሶ ሱፐር ላይ ብዙ የኮታ ጥረት የለም። ዘይትንና ዱቄት ላይ ግን ከፍተኛ የሆነ የአቅርቦት ችግር። ለምሳሌ አሁን የስንዴ ዱቄትን ስናነሳ የመጣው ስንዴ አሁን ክረምት ላይ ነው ተፈጭቶ ወደ 6 ወደ ዝም ብለን ኮታውን እንኳን ዝም ብለን ብናይ የመጣው የዱቄት ቦታ ወደ 6283 ኩንታል 6283 ኩንታል መጣና ክረምት ላይ ወደ ናሴ አካባቢ የመጣው እስከ ባለፈው ድረስ
ክፍፍል ሲደረግ ነበር በሸማች በኩል። እሱም የመጣው ስንዴ ድሮ ዳቦ ቤት የሚገባው ዱቄት ነው። በዳቦ ቤት ከሚሰጥ ለህብረተሰቡ ተደራሽ እንዲሆን መደረግ አለበት ተብሎ ስምምነት ላይ ስለተደረሰ በንግድ ቢሮን በኩል በእኛም በኩል ስለዚህ ቀጥታ ህብረተሰቡ ዱቄት ይሰጠው በሚል ውሳኔ ስለተላለፈ ያን ጊዜ ነው መጣ እቺ 6283 ነው ክፍፍል የተደረገ። ከፍተኛ እጥረት አለ። አሁን አይሆን ብዙ ምርቶች እየመጡ ናቸው። የስንዴ ምርትም እየገባ ነው። ቀጣይ የሚመጣ ዱቄት የሚመደብ ኮታ ይኖራል። ያ ኮታ ሲመደብልን ነው እኛ ስርጭቱ የሚካሄደው ቁጥጥር የምናደርገው ማለት። ስለዚህ ስንዴ ዱቄት ላይ የአቅርቦት ችግር ነው። ቀጥሎ የአቅርቦት ከፍተኛ ችግር የነበረው በዚህ ዓመት እንደውም ሁለቴና ሶስት ጊዜ ብቻ የተሰራጨው ዘይት። የዘይት በጣም ሰፊ ነው። አንደኛ በዚህ ዓመት የካራሱ አብሮት የተሳሰሩ ድርጅቶች ከሶስት ይበልጣሉ። አንዱ ይጀምራል አንዱ ያቆማል። ለምሳሌ ሻሙ የሚባለው ድሬዳዋ ነው ፋብሪካ ያለው። ከሱ ጋር ተሳሰረ የካም ያቀርበው እሱ ነው። ከዚህ ኮክታይ ጉዳይ ጋር ተገናኝቶ ችግር አለ ተብሎ ነው የተዘጋው ራሱ ፋብሪካው ተዘጋ። ስለዚህ ከፍተኛ የሆነ የዘይት አቅርቦትም ችግር ስለነበረ ህብረተሰቡ በዚህ ዙሪያ ላይ ቢያነሳ እውነቱን ነው ተገቢ ቅሬታ ነው ተገቢ። ቀጣይ እንግዲህ ከዚህ በኋላ ያለው የተወሰኑ ድርጅቶች አቅርቦታቸውን እንዲያሻሽሉ እና በዛ መሰረት ቋሚ የሆነ በየወሩ ድርጅቱ የሚካሄድበት ሁኔታ ይፈጠራል ማለት ነው። ግን አሁን የሚቀርበው የአቅርቦት ችግር ሁለቱ ወቅቶች ላይ መሆኑና ርስም የሚያነሳው ተገቢ ነው። እኛም እየጠየቅን ያለ ነው የአቅርቦት ችግር ነው፣ አቅርቦቱ ይሻሻል የሚል ጥያቄ። የቀረበው ምርት ላይ ግን ክትትልን ማቆጠ መደረግ አለበት። አንድ ስርዓት ተዘርግቷል በኛ በኩል ማለት ነው። ምንድን ነው ለምሳሌ ምርቱ ቸርቻሪ ነጋዴ ጋር ከደረሰ በኋላ አባወራ ተሳስሮለታል፣ በር ላይ ተለጥፎለታል። አባወራ መስጠት የሚችለው ለዛ አባወራ ብቻ። ያ አባወራ ስለመውሰዱ ደግሞ ማረጋገጫ ሁለት መስመር ሁለት መንገድ ተቀምጧል፣ ሁለት ስርዓት ተቀምጧል። አንደኛ ኩፖኑ ላይ ቼክ ይደረግለታል፣ ኩፖኑ ላይ ፓራፍ ይደረጋል። ሁለተኛው ነጋዴ ጋር ፎርም ተቀምጧል። የተመደበለት አባወራ መጥቶ ስሙም እዛ ይመዘግባል፣ መውሰዱም እዛ ጋር እንዲፈርም ይደረጋል። ስለዚህ የወሰደውን ሱካር ኮታ በሚመጥነው በዛው በአባወራ ልክ ስለምንሰጠው በዛ መሰረት መሰረታቱ መጨረሻ ላይ እኛ ኢዴንቲክ እናደርጋለን። የወረዳ ቁጥጥር ባለሙያዎች ሄዶ ቼክ ያደርጋሉ፣ ባላንሱን ይሰራሉ። እዚህ ጋር ግን ከፍተኛ ችግር አለ። ወሰድም ላይ ከፍተኛ ችግር ያመጣብን ብኖር ይሄኛው እኛ የሸማች ህብረት ስራ ማህበር እንደሚታወቀው ገበያውን የማረጋጋት ስራ ትርፍ ፈላጊ ብቻ። ስለዚህ አላማው ይሄ ነው። በኋላ ክትትል በምናደርግበት ባይዘወይ የእኛ ክትትልና ቁጥጥር ሁለቱንም ነው የምናደርግ። ሸማች ሱቅም እንገባለን፣ ነጋዴ ሱቅም እንገባለን። ለምሳሌ ዘይት 360 ይሸጥ ተብሎ ያኔ መጀመሪያ ደብዳቤ ሲገር ሀሳብ ተቀምጦ እነሱ ሶስት ሰባ የሰጡበት ጊዜ አግኝተን እዚሁ እሱን ደብዳቤ ስለን አስቆመናል። እስከፍለን እኔ ዛ ደብዳቤ አለ። በተመሳሳይ ሌሎች ምርቶች ላይ ምስርም ላይ አንተ ያነሳው ምክሮንም ላይ በጣም ሰፊ የኦልሞስት አንዳንዶቹ ከነጋዴው ጋር የተቀራረበ እኩል የሆነ አንዳንዶቹ ደግሞ ከዛም ከፍ ያለ ያገኘንበት ሁኔታ አለ። እርምጃ ለመውሰድ ሸማች ዙሪያ ላይ እንደምን ክትትልና ቁጥጥር መውሰድ ይቻላል። ግን ደግሞ የራሳቸው የግብይት እነሱ ጋር ሸማች ጋር የሚታየው ችግር ምንድነው? የገበያ አጥንቶ በጥናት መሰረት ባገጠጥኑት የገበያ ጥናት መሰረት ምርት አለመግዛት ችግር ነው እነሱ ጋር ይታያል። አንድ ይሄ ነው። ሁለተኛ ሌላም ችግሮች ሊኖሩ ይችላሉ። እኛም ማናቃቸው ሸማች ህብረት ስራ ማህበራት ኃላፊነት በጎደለ መልክ የሚፈጽሙት ግዢ ሊኖር ይችላል። ስለዚህ ይህንን ነው ብዘርባ በእኛ በኩል ግን ምንድን ነው ያደረግነው? ቀንሶ እንዲሸጡ ያደረግንባቸው ቦታዎች ወረዳ ሰባት ቀንሶ እንዲሸጡ አድርገናል። እዚህ ቀንሶ እንዲሸጡ አድርገናል። ቢያንስ አስተካክሉ። ባለፈው ያደረግነው የመጨረሻው ያደረግነው ነገር ምንድን ነው? ከዚህ በኋላ የተቀመጡ ከንግድ ቢሮ የምክረ ዋጋ ተብሎ የተቀመጣል። በዛ መሰረት ሽያጭ እንዲካሄድ ተብሎ በተሰጣቸው መሰረት ሁለተኛ ጊዜ እንዳይፈጽም
ፈጽሞ ከተገኙ እርምጃ እንደሚወሰድባቸው ለሁሉም ሸማች ህብረተሰብ ማህበራት ግንዛቤ ሰጥተናል። ከዚህ በኋላ የሚሆነው እኛ ቁጥጥር የትኛውም ምርት ሸማች ህብረተሰብ ማህበር የሚያመጣቸው የግብርና ምርቶችን ማለት ነው የምስል ምርቶችን የትኛውም ምርት ሲያመጣ እንዲቀነስ ነው የሚፈለገው። ከነጋዴ ከሚሸጠው በታች ካልሆነ እርምጃ እንደሚወሰድባቸው ግንዛቤ ተሰጥቷቸው ይህ ነው ዋጋ በዚህ መሸጥ አለበት ተብሎ የተቀመጠው እና ተተምነው በመመሪያ ወይም በአቅጣጫ የሚወርድ የዋጋ ተመኔ ነው። ሁሉም ነጋዴዎች ዋጋ ዝርዝራቸው እንዲለጥፉ እሱ ላይ ክፍተቶች አሉ። ከፍተኛ ቁጥጥር የሚደረግባቸው ቦታ ላይ ይለጥፋሉ። ክትትልና ቁጥጥሩ አናሳ በሆነባቸው ቦታዎች ላይ ያለመለጠፉ ሁኔታ አለ። አንዳንዴ እኮ ለጥፎም የእኛ ባለሙያዎች ባሉበት ሰዓት በዛ ዋጋ ይሸጣል። የእኛ ባለሙያዎች በማይቆጣጠሩበት ቅዳሜና እሁድ ስንሄድ በዛ ዋጋ ላይ ይሸጥቻል።